የተከበሩ ወይዘሮ ወርቅ ሰሙ ማሞ፣ የአማራ ክልል ምክር ቤት አፈ ጉባኤ፣ ክቡር አምባሳደር አርአያ ደስታ፣ በተባበሩት መንግስታት ድርጅት የአፍሪካ የኢኮኖሚ ኮሚሽን እና በአፍሪካ ህብረት የኤርትራ ቋሚ ተጠሪ፣ ክቡር አምባሳደር ሙሉጌታ ከሊል፣ በውጭ ጉዳይ ሚኒስቴር የፐብሊክ ዲፕሎማሲ ዳይሬክተር ጀኔራል፣ የተከበራችሁና የተወደዳችሁ ወንድሞቻችንና እህቶቻችን የኤርትራ የልኡካን ቡድን አባላትና አመራሮች፣ የተከበራችሁና የተወደዳችሁ የከተማችን ነዋሪዎች፣ እንዲሁም በዚህ ፕሮግራም ላይ የታደማችሁ እንግዶች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ የኤርትራ ወንድሞቻችንና እህቶቻችን ከአስመራ ተነስታችሁ ወንድምና እህት ከሆነው የአማራ ክልል ህዝብ ጋር በእንዲህ አይነት ፕሮግራም ከ20 ዓመት በኋላ መገናኘት በመቻላችሁና በመቻላችን እንኳን ደስ አላችሁ፣ እንኳን ደስ አለን። በአማራ ብሔራዊ ክልላዊ መንግስትና ህዝብ ስም እንኳን ወደ ከተማችን ባህር ዳር በሰላም መጣችሁ ለማለት እወዳለሁ። የተከበራችሁ የዚህ ፕሮግራም ታዳሚዎች፣ ሁላችንም እንደተገነዘብነው ህዝቦች እንዲፋቀሩ ወይም እንዲጣሉ፣ አንድነታቸው እንዲጠናከር ወይም አንድነታቸው እንዲዳከም፣ ልዩነታቸው እንዲጠብ ወይም ልዩነታቸው እንዲሰፋ በማድረግ አመራር እጅግ በጣም እና ወሳኝነት ያለው መሆኑን ኢትዮ ኤርትራ ግንኙነት እና የአማራ ኤርትራ መልካም ግንኙነት ውጤት የሆነው የዛሬው መድረክ ትልቅ ማሳያ ነው። በመሆኑም መሪ ያድናል ይገላል እየተባለ የሚነገረውን ለእኛ ኢትዮጵያውያንና ኤርትራውያን በተግባር አረጋግጠነዋል። የዛሬው መድረክና ካሁን በፊት በተለያዩ ጊዜ የተከናወኑ ተግባሮች የለውጡ ውጤቶች ናቸው። ይህ ለውጥ የተገኘው በህዝቦች ትግልና በተለይ ደግሞ በርካታ ወጣቶች ለእኛ ሲሉ መስዋዕትነት ከፍለዋል። በወጣቶች መስዋዕትነት በህዝባችን ትግልና በቆራጥ የለውጥ መሪዎች ወይም ማስተባባሪዎች ምክንያት ዛሬ የአማራ ክልል ህዝብ ከኤርትራ ወንድምና እህቱ ጋር ለመገናኘት በቅቷል ብቻ ሳይሆን የአማራ ክልል ህዝብ ከ20 ዓመት በላይ የኤርትራ እህትና ወንድሙን ንብረት ጠብቆ በማቆየት በቅርቡ በባህር ዳርና በደብረ ማርቆስ እንዲሁም በሌሎች አካባቢዎች በማስረከብ ላይ ይገኛል። ከ20 ዓመት በላይ ያለ መንግስት ጣልቃ ገብነት ወይም ድጋፍ ህዝቡ ንብረት ጠብቆና ተንከባክቦ አቆይቶ ማስረከብ ማለት የሁለቱ ህዝቦች ትስስርና ቁርኝት ጠንካራ መሆኑንና መሪዎች በትንንሽ ነገር ሁለቱን ለመለያየት የቻሉትን ያህል ቢሰሩ የጊዜ ጉዳይ ካልሆነ በስተቀር የማይችሉ መሆኑን ለእኛ ብቻ ሳይሆን ለዓለም መንግስታትና ማህበረሰብ ግልጽ የሆነ መልእክት አስተላልፏል። ስለዚህ አሁን የተጀመረው ለውጥ እንዳይደናቀፍ የኢትዮ ኤርትራም ሆነ ክልላችን ከኤርትራ ጋር ያለው ግንኙነት ተጠናክሮ እንዲቀጥል እንደ ዛሬው የኪነ ጥበብ አይነት እና በሌሎችም መድረኮችና ሌሎችንም ነገሮች በተቀናጀ መንገድ ያለ እረፍት መስራት የሚጠበቅብን ይሆናል። ምክንያቱም አሁን የተጀመረው ለውጥ የማይፈልጉ ቡድኖች፣ ግለሰቦች በየቦታው ያሉ በመሆናቸው ይሄ ለውጥ እንዳይደናቀፍ ሁለታችንም የተጠናከረ ስራ መስራት አለብን የሚል መልእክት ማስተላለፍ እወዳለሁ። በመጨረሻም የተከበራችሁና የተወደዳችሁ ወንድሞቻችንና እህቶቻችን የኤርትራ የልኡካን ቡድን አመራሮችና አባላት፣ በባህር ዳር ከተማችሁ የህዝብ ለህዝብ ግንኙነትን ለማጠናከር የሚረዱ
ኪነጥበብን አዘጋጅታችሁ በመምጣታችሁ በክልሉ መንግስትና ህዝብ ከልብ የመነጨ አክብሮትና ምስጋና አቀርባለሁ። ከምትወዱትና ከምትናፍቁት ከባህር ዳር ከተማችሁ ህዝብ ጋር ቆይታችሁ የተሳካ የተመቸ እንዲሆን እመኛለሁ። መድረኩ ካሁን ሰዓት ጀምሮ በይፋ የተከፈተ መሆኑን አበስራለሁ። አመሰግናለሁ። አመሰግናለሁ።